ሰላም ጤና ይስጥልን አድማጮቻችን እንደምናመሻችሁ የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ግማሽ ምእተ ዓመት የቆየውንና ህገ መንግስታዊ ነው የተባለውን ጽንስ የማስወረድ መብት በፌዴራል ደረጃ ሳይሆን በክፍለ ግዛቶች ደረጃ ውሳኔ እንዲሰጥበት መወሰኑን በዛሬ ሁለት አስታውቋል። በወግ አጥባቂዎቹ የበላይነት የተሞላው ጠቅላይ ፍርድ ቤት ጽንስ ማስወረድን አስመልክቶ ያለው አስተያየት ረቂቅ ሾልኮ ከወጣበት ከሁለት ወር በኋላ የተሰማው የዛሬ ውሳኔ በስፋት የተገመተ ከመሆኑን በላይ በአገር አቀፍ ደረጃ ተቃውሞ ቀስቅሶ መሰንበቱ ተመልክተዋል ምንም እንኳ ፍርድ ቤቱ እንደ ኤሮፓ በ1973 ዓ ም ያሳለፈውንና ሮቪ ዌድ ተብሎ የሚጠራውን የራሱን ውሳኔ የሻረ ቢሆንም ፅንስ ማስወረድን የሚከለክል ባይሆንም ውሳኔው በፌዴራል ደረጃ መሆኑ ቀርቶ በየከፍል ግዛቶቹ እንዲታይ መወሰኑ ትልቅ መነጋገሪያ ሲሆን አፍታም አልፈጀበትም አድማጮች ዝርዝር ዘገባው በምሽቱ የዜና ትንታኔ ክፍለ ጊዜ ይቀርባል ምግብን እንደ ጦር መሳሪያ የሚጠቀሙ ኃይሎችን ዩናይትድ ስቴትስ በተጠያቂነት እንድትይዝ የሚያሳስብ ውሳኔ ሀሳብ የህግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ አሳለፈ ለምግብ ዋስትና መጥፋት ዋናው ምክንያት ግጭት መሆኑን የኮሚቴው አባላት ከመነሻቸው ጠቁመዋል ኮሚቴው ትናንት ያሳለፈውን የሁለቱንም ፓርቲዎች ድጋፍ ያገኘው የውሳኔ ሀሳብ የተረቀቀውና የተመከረበት በሪፐብሊካኑ የአይዳሆ የኦሬገን የኢንዲያና የደቡብ ዳኮታ እንደራሴዎች ጂም ራይሽ ጂም መርክሊ ቶዲያንግ ና ጃንቲውን እንዲሁም በዲሞክራቶቹ ኮሪ ቡከር ና ባብ ማንዴዝ ነው የሌሎች ባልደረቦቻቸውን ሀሳብ የተቀላቀሉት የኮሚቴው አጋር መሪ ሴናተር ራይሽ ባሰፈሩት መልእክት ኢትዮጵያ ደቡብ ሱዳን ሶሪያ ና የመን ውስጥ እየተዋጉ ያሉ ኃይሎች የግብርና ግብአቶችና ውጤቶችንና መዋቅ ችን ሆን ብለው እንደሚያዋድሙ ገበያውን መረጋጋት እንደሚያሳጡ በሰብአዊ አቅርቦት ተቋማትና ሰራተኞች ላይ የጸጥታና የአሰራር መደናቀፎችን እንደሚደቅኑ ተናግረዋል በዚህም በሲቪሎች ላይ ታልሞ የተቀነባበረ የረሃብ ቸነፈር ያደርሳሉ ብለዋል ራይሽ ሩሲያንም በዓለም ላይ የበረታ ረሃብን በመዝራት ዘመቻ ከሰዋል የሴኔቱ ኮሚቴ ያሳለፈው የውሳኔ ሀሳብ ረሃብን ሆን ብሎ እንደ ጦር መሳሪያ መጠቀምን አውግዞ የዩናይትድ ስቴትስ መንግስትና አጋሮቿም የአድራጎቱን አቀናባሪዎች ፈጥነው በተጠያቂነት እንዲይዙ ጠይቋል የምግብ እርዳታው አቅርቦቱ በብርቱ የሚያስፈልጋቸውን ሲቪሎች ለመጉዳት ጉዳይ አለመዋሉን ለማረጋገጥ ያሉንን መሳሪያዎች ሁሉ መጠቀም አለብን ሲሉ ሴናተር ራይሽ ባሰፈሩት ሐሳባቸው ገልጸዋል ሌሎችም እንደ ራሴዎች ተደጋጋፊና ተመሳሳይ መልእክቶችን አስፍረዋል በሰሜን ኢትዮጵያ የተካሄደው ግጭትና በደቡብ ኢትዮጵያ የአየር ንብረት ለውጥ ባስከተለው ድርቅ ምክንያት ከ20 ሚሊየን በላይ የሚሆኑ ሰዎች ላይ የደረሰው የረሃብ አደጋ እየጠነከረ መሄዱን ያስታወቀው የተባበሩት መንግስታት ድርጅት አፋጣኝ እርዳታ ካልተገኘ ለእርዳታ የተዘጋጀው ምግብ በሚቀጥለው ወር ሊያልቅ እንደሚችል አስጠንቅቋል ስመኝሽ የቆየ ተጨማሪ አላት የተባበሩት መንግስታት ያለ ምግብ ተቋም ትላንት ያወጣው ሪፖርት እንደሚያሳየው በሰሜን ኢትዮጵያ ለ19 ወራት የተካሄደው ግጭት በአፋር በአማራና በትግራይ ክልሎች የሚኖሩ 13 ሚሊዮን ሰዎችን ሰባዊ እርዳታ ጠባቂ አድርጓቸዋል በደቡብና በደቡብ ምስራቅ ኢትዮጵያ ደግሞ ለአራት ተከታታይ ወቅቶች ዝናባ ለመዝነቡ ወደ 74 ሚሊዮን የሚጠጉ ሰዎች በየለቱ ከረሃብ ጋር ቀናቸውን ይጀምራሉ ግጭቱና ድርቁ ተዳምሮ የዋጋ ግሽበት እንዲባባስ ማድረጉንም የገለጸው የዓለም ምግብ ድርጅት የምግብ ዋጋ ባለፈው አመት ሚያዝያ ከነበረበት በ43 ከመቶ የጨመረ ሲሆን በተለይ የምግብ ዘይት ዋጋ 89 ከመቶ ጭማሪ ማሳየቱን አመልክቷል በተለይ በዩክሬን እየተካሄደ ያለው ጦርነት በኢትዮጵያ የምግብ እጥረትን ሊያባብሰው ይችላል ያለው የድርጅቱ ሪፖርት የምግብ ተቋሙም ሆነ መንግስት ሶስት አራተኛ ስንዴ የሚያገኙት የነበረው ከዩክሬንና ከራሽያ በመሆኑ የስንዴና የማዳበሪያ ዋጋ ገበሬዎች ከሚችሉት አቅም በላይ ሊሆን እንደሚችል ይህ ደግሞ የዚህ አመት ምርት አደጋ ላይ እንደሚጥለው አስጠንቅቋል እስካሁን በትግራይ ክልል ሺህ ሰዎች እንዲሁም በአፋርና በአማራ ክልሎች 163 ሚሊዮን ሰዎች አስቸኳይ የምግብ እርዳታ እንደተደረገላቸው የገለጸው የመንግስታቱ ድርጅት ተቋም በሀገሪቱ ለሚገኙ ሺህ ስደተኞች ይሰጥ የነበረውን የምግብ እርዳታ ግን በገንዘብ እጥረት ምክንያት ከግማሽ በላይ ማቋረጡን አስታውቋል ለሚቀጥሉት ስድስት ወራት በሀገሪቱ ሊመግባቸው የሚገባ 11 ሚሊየን ሰዎችን ለመድረስም 47 ሚሊየን የአሜሪካን ዶላር እንደሚያስፈልገው ገልጾ ለእርዳታ ሰጪዎች ጥሪ አቅርቧል አድማጮች ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው ኮመን ተብለው የሚጠሩ አገራት መሪዎች ዛሬ አርብ በሩዋንዳ ዋና ከተማ ኪጋሊ ተገናኝተው በሚያስተሳስሯቸው የጤና የንግድ የአየር ንብረት ለውጥና እንዲሁም አዘጋጇ አገር ሩዋንዳ በምትተችበት የሰብአዊ መብት ሪከርድ ና የፖለቲካ ጥገኝነት ጠያቄዎችን ወደ ሩዋንዳ ስለሚልከው የብሪታንያ ፖሊሲ እንደሚነጋገሩ ተነግረዋል የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ትናንት አሙስ በሰጡት መግለጫ ሩዋንዳን ጨምሮ 17 የኮመን ዌልዝ አባል አገሮችና ለ65 ታዳጊ አገራት እንደ ኤሮፓ መቆጣጠር ከሐምሌ 6 ጀምሮ ለአፍሪካ በውሃ ኃይል ወይም ሃይድሮ ፓወር ለሚሰሩት ፕሮጀክቶች የ196 ሚሊዮን ዶላር ተጨማሪ መዋለ ይፋ ያደረጉ ሲሆን ይህም 80ሺ ለሚሆኑ ሰዎች ተጨማሪ የሥራ ዕድል ይፈጥራል ብለዋል የዩክሬን ኃይሎች ከተከበበችው የሲቪዮርዳኔትስክ ከተማ ለቀው እንደሚወጡ በክልሉ የዩክሬን ወታደራዊ አዛዥ አስታወቁ በሩሲያ ኃይሎች ያለማቋረጥ በውራት የምትደበደበውን ከተማ ይዞ መቆየቱ ትርጉም አይሰጥም ብለዋል አዛዡ ጨምረው በሰጡት መግለጫ በሌላም በኩል የአውሮፓ ፓርላማ በትናንት ሙስ ስብሰባው በጦርነት ውስጥ የምትገኘውን ዩክሬንን የአውሮፓ ህብረት አባል እጩ እንድትሆን በሙሉ ድምፅ ተቀብለዋል ውሳኔው አራት ወራት የዘለቀውን የሩሲያ ወረራ በመመከት ላይ ለምትገኘው ዩክሬን ግዙፍ የጦር መሳሪያዎችን በመደገፍ ላይ ወደሚገኘው የምዕራቡ ዓለም ለመቀላቀል የመጀመሪያው እርምጃ ነው ተብለዋል ፓርላማው ዩክሬንን እጩነት የተቀበለው 525 ለ45 በሆነ ልዩነትና በ14 የታቅበው ድምፅ መሆኑ ተዘግበዋል የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ውሳኔውን አስመልክተው ባስተላለፉት የትዊት መልእክት ይህ ወቅት በዩክሬን አውሮፓ ግንኙነት ልዩና ታሪካዊ ነው የዩክሬን የወደፊት ተስፋ በአውሮፓ ህብረት ውስጥ ነው ብለዋል የሰሜን ኮሪያ መሪ ኪም ጆን ኡን የኒኩሌር ጦር መሳሪያ ግንባታቸውን አጠንክረው እንደሚገፉበት አስታወቁ የጠላት ኃይሎችን ለመቋቋም በሚል በአገሪቱ መዲና ፒዮንግያንግ በተደረገ ቁልፍ ወታደራዊ ስብሰባ ማጠናቀቂያ ላይ በግንባር ለሚገኘው ሰራዊት የተሰጠ ግልጽ ያልተደረገ አዲስ ግዳጅ በባለሥልጣናቱ መጽደቁም ተመልክተዋል የመንግስት መገናኛ ብዙሃን ዛሬ አርብ እንደዘገቡት የገዢው ሰራተኛ ፓርቲ ማዕከላዊ ወታደራዊ ኮሚሽን በግንባር ለሚገኘው ሰራዊት የሚደረገውን አስፈላጊ ወታደራዊ መርሃ ግብር ና የአገሪቱን የኒውክለር ጦርነት ተከላካይነት አቋም ለማጠንከር የወጣውን እቅድ ትናንት በተጠናቀቀው የሶስቱ ቀን ስብሰባ ላይ ይፋ አድርጓል ምዕራብ ሩሲያ ውስጥ በምትገኘው ራይዛን ከተማ አቅራቢያ በሚገኘው የአውሮፕላን ማረፊያ በማረፍ ላይ የነበረ አንድ የሩሲያ ከባድ የጭነት ወታደራዊ አውሮፕላን ባጋጠመው የሞተር ብልሽት በመከስከሱ በተነሳው የሰዓት አደጋ ቢያንስ በውስጡ የነበሩት አራት ሰራተኞች መሞታቸውንና በርካቶች ከፍተኛ የመቁሰል አደጋ የደረሰባቸው መሆኑን የአገሪቱ ባለስልጣናት አስታውቀዋል ኢንተርፋክስን ጠቅሶ ሮይተርስ እንደዘገበው የሩሲያው መከላከያ ሚኒስቴር በልምምድ ላይ እያለ የሞተር ብልሽት ችግር የገጠመው መሆኑን ከመግለጽ ውጭ ስለደረሰው ጉዳት ዝርዝር መረጃ አልሰጡም አድማጮች ለምሽቱ የተመደበው የዜና ሰዓት በዚህ አበቃ ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ